ነገራችሁ በኢየሱስም የሚበላ መንፈስ ተመታ ሚበላ አውሬ ተገለበጠ በረከታችሁ ሚበላ አውሬ ተገለበጠ ኤፓከሰከኛ ጧመ ከወራ ነብይ ሃታው ፎርሚስር ከምባስ ያመስራ ከንገረገለ ያታው እግዚአብሔር የብዙ ሰዎችን ነገር ዛሬ ፈትቻለኝ በረከታችን ላይ በሚገርም ተአምር የምትፈልጉ ሰዎች አይደላችሁ አንዱኮ አንተ ቀይለባሽ ሰው ነው አሜን በለኝ በኢየሱስም ነገር ተቀየረ ይላል ኡልፊነ ጉዳ በርባደ በተገለበጠ أنت أنت مور ما قد يقبض جراتو فين قبض واقع يوم مور بكي مور مور كي تمتاعك تقول جتيرم تناجر لك زيابر كبر لا تقول يتايا بيسو سم على ورد من مسوا آمين بلني إبراكا تاكا باسا كابورا هيلدا براجيني من تورا ما سوك ربو جينا ما سوبرا بيسو سم سلطان على بلام نجري أي بلام بركة أي بلام هلمة أي بلام زيابر ياجلي نجر أي بلام أي بلام أي كنيم كذي بحالا إخزيابا وده كفتا يافت رنجال هاليلويا أنا شنو زاري أنا كنا إسكي أمين بلو أمين أنا أتشنو أمين بلو أمين نقر أتشو تك أيار أمين بلو يبزو تشو نقر أوني فتال نقر أتشو تك أيار إيجي تك أيار يقبع بشي منفس زاري أنا شنو نقر إشتنا بوت أنا شنو زاري أتي ياشم كذيك أنجمرو أتقومم كذيك أنجمرو ከጭብ ከዚህ ቀን ጀምሮ ትገለባብጣለች አለኝ ኤልዛቤትን ትፈጣፍጣለች ጨለማን ዲያብሎስን የጨለማን አሰራ ትበቀላለች በኢየሱስም የክብር መንፈስ ተገናኛት አያዙም አለኝ ጌታ ሃሌሉያ ኢየሱስ ያድናል ሃሌሉያ በል በኢየሱስ እግዚአብሔር ዛሬ የተቆለፈበት በር ከፈተ የሰኒ በር ተከፈተ የተቆለፈበት በር ተከፈተ በኢየሱስም ነገራችሁ ከመቆለፈ የተነሳ የዛገባችሁ እግዚአብሔር ነገራችሁ ጀመረ ዛሬ አረ በኢየሱስም የሚዝግ የተቆለፈው የተዛገ በር እኮ ነው ሲሰበራኝው ከመቆየት የተነሳ የዛገ በር ብሉት በቃ ዛሬ ገንጥሎ እግዚአብሔር ይከፍትልናል ገንጥሎ ይሰጣል ውስጥ ያስገባል እግዚአብሔር ውስጡን የሚከተ እግዚአብሔር ማለት ዘመናት ቆይጠቁ ይቆየ ጉዳን የሚቀየረው ዛሬ እዛ ኋላ ተፈጸመ አሜን او باتا باسا برافا جين يونس قالو الرئيس لا يصفو يصلي سو الله زي غباس ورقه لا يصفو يمطا سو الله ورقه لا يصفى سو الله تنش سو سو نايوتني عند ليلا سو تنس اشي ثلاثه سو ورقه لا يزه ورقه يزه تنسى اغزابر زاري ايتشو الله لي اسكي تشونا امين يي ثلاثه سوت طياق اغزابر زاري يملسا طياقاچون بلونيال يا انت ثلاث طياقين يالك تكلم اسكي ام باندنيا اي ببي يلفاتين اكنا اي بيت توكفارت توكفا اي لما فانو ماتينكو دوكنا كي تاغرا يفات تكبان يوكين غرا غوفتا تكرفل ايشي صدفا صدفان اوبليتيكو اكنا فاي ايشي كانين سدين واقايو جدامي ديبي كي ام مسيف ديبي سير غافي كي رامي ام مسيف ديبي سير غافي وجرين جرات سيف ديبي ايرا ውስጥ ላይ ግን የተቀመጠ የከበደብህ ነው ሁለት ውስጥ ደሞ ያላለ እግዚአብሔር ብሎኛል ፈጸምኩል አለ አሜን ሲፍ ራወደ ይችላል አሜን ጋፊ ለጴከ ከሰ ለማንፍ ሰዲን አችር ነበርስ ተጎፍታና እንጂ ሲፍ ዴቪ ሸረና እንጂ አሜን ሜፍ ሲፍ ዴቪ ጀላሜ ናፍ ዴቪ ጋፊ ሰደን ጋፈት ጎፍታና እንጂ ኤበለ ፈከና ባኤስ ኤብሰና እንጂ አሜን አሜን ጀላሜ አሜን ሜ ኤብሸብትላኒ ሜ እኒ ለማፋሙ አቀዮ ብለቲከ ሲንጅጅረና እንጂ አሜን ማቲክ ገር ጎፍታ ኢየሱስ ይንፍደና እንጂ አሜን ሞርሚ ማቲክ ከሰ ጅሩ እንደ ገርገል ቸረና እንጂ አሜን ዋንጆ አፉራማ መቃ ኢየሱስ ጎፍታን ጫምሰረ አሜን ሜ ሃጫብ ጀራሜ ሃጫብ ጀራሜ አሜን ሞርሚን ሃጫብ ጀራሜ ጎፍታ ሰና ከንጅ ጅረ ነሞተ ባይፍ ኤፕስ ይጎዳ አሜን በልበለ ከከጭፈሙ አበቱና እንጂ ጎፍታ አሜን ፈጋተ ደምታሞ አሜን ኤፕከ ከን ጀልቀባ አሜን ለጌታ ጫምጭው 25 ሰው ለጌታ ቤት ያመጣ አሜን ከበሰቦቹ 25 ሰው ሲወርሳየው አሜን በኢየሱስም ተወረሰ ይለኝ አሜን እስኪ ተወረሰ ብሎ በቃት አሜን እግዚአብሔር 25 ሰው ተወርሳለ በኢየሱስም ተፈጸመ አሜን ጭንገፋ ተሰበረ አሜን እግዚአብሔር በአስገራሚ ክብር ብሎኛል ከዛ በኋላ አንተን አስኪዳለሁ ከዚህ አሜን ከዚህ ምድር ሪከርድ ሰብረ ነው የምትሄደው አሜን አትሌት ነው ሰብሮ ይሄዳል አሜን በኢየሱስም ተከፈተለት አሜን በኢየሱስም ተከፈተለት አሜን በኢየሱስም ተከፈተ አሜን
እግዚአብሔር ብሎኛል ፈጥነህ ትሄዳለህ አሜን ፈጥኖ በር ይከፈታል አሜን አይዘገይም አይቆይም ብሎኛል በጣም ተባረካለህ አንተ ዓለም ላይ ነው ስሩጥ አየሁት አሜን አሜን ጌታ እግዚአብሔር ሆይ ስላረካ መሰግነው አሜን ክርክር ነው ማያንቺ ላይ ተከልም ናገረው ማይ ለሞርብኝ እንዲጆ ኦጋላማፍ ቀበሜ ቱሬ የሮ ደርቤ ጥና ከጣተኒ እሺ ቆንኒ ከለኩ መጅረና አንጀተን እሺ ጣለያን ሁንገዲ ለክፈም እሺ አማሲሞ ተቸርቺ ጌይስ ንረቲን ከጣተኒ በከበር ባደሙ ሰንደቁን ቀቡ ከና በከበር ባደመሰን ሆምነኮቲኒ ሚትካን ጌይቶ እሺ ዲመ ሰምባስ ገሩ ዋቀን እንደንዳማ ንረቲና ከጣተሙ ቀባ በከበር ባደመ ጌይደን ንረቲ በረይሴ ፍዴዱፈ በከበር ባደመ ጌይራ ምን መፈልገው ቦታ ደርሻ ምን ደጮና አሜን ፈረኛ ለያን ኩን ኦጋላ ማቀበሜ ቱሬ እሺ አኔ አብዲ ኩታጤን ቱሬ ኩን ከደተኒ ቆንኒ ከለፈስ ጅራ ለዋቀዩ ጀደ ኢምበይ በከሰኔ ኢምበይ አና ራምበይ ጎዲነ ገሌ ጎዲኒ ሰምናፍ ከኔ ጅራ ሽላ ጅማታ ፍካምሳ ገለ ቱሬ ዩልቺን ሰማጋላ እሺ ኦቶ አሲንገይኒ ገልቹም ቀቡ ካና በከበር ባደምት ሁምነ ኮቲን ጋውን ደንዴ ሱምነ ዋቀቲን ገሩ ሂንገሰ ንረቲና አፈረቹ ቀብደን ጀሬቲን ንረቲ በረሴ ፍዴ በከበር ባደምት ሰን ጋይ ጀደቶ ሁምነኮቲን እንደንደው ወቃ ኢየሱስን በከበር ባደሰን አመገይቴርት መቃ ኢየሱስን ጌቴርት መቃ ኢየሱስን በከበር ባደመሰን አመገይቴርት ሞርሚን ራከን ጨብያታው ከንጀል ቀበ አስገሰ ወቃዩ ዳመላን ገዱ ማታወጀቱ ሞርሚ እሸ ጉበር ደረበተ መከንገረገለያታው ሀርክ ወቃየም ደርቢያ ጅጅሩ ሞርሚ ራሀ ጫብስ ነምቶ ኩሲ አፎ መቃንሳ እች ራከንከው ሲሞር ማጅራ ሲአፎ ዴማ ነምኒ መቃንሳ እች ራከው ها جدم روفان نمسن واقيس افوكاسن اجد دربيت ديمتا بكبر بادسن گيت سيفت ايرا مقا يسوسن گيتيرت مي گيتيرت انمي ايصليك صاف گيتا هو يين ملس اني كملمن بلا ورقتو لاسقمچيلا ني الكو من امين بلا امين من امين بلا امين اغزابير بلونيال اهون علي يا نغر جمريو الله امين አረጉር ነው ተጀም ሲያልቅ ነው እንደምታምኑት ኮይናን እስኪ አሜን ብላ አሜን አሜን አረ በደም ባጨጭ ብለ ጌታ አሜን ፓፒ ግንዱ ቆሞ ብዙ አፍርቶ ላይው ላይ ፍሪያማ ሆኖ አየው እንዲልኛል እስኪ ገርም ድረስ አሜን አፈራችለትም ይላል ሮስ ምን አረገለት አፈራ ድምጽ ነው መስማው አፈራችለትም ይል ድምጽ አሜን ብላ አሜን እስኪ አፈራችለት ሆኖ በቃጨው አፈራችልኝ ኦ እኔ ዛሬ አፈራችለት ማድሮት አፈራችለት አፈራችለት ብሎስቲ አሜን እክሩን ዙፍሬ አፈራችለት አሜን ዘራ እጅግም ምን አረገች አፈራችለት እስኪ በልጥም ድረስ ይያደገ አሜን እስኪ በልጥ ድረስ ይያደገ ሄደ አሜን እስክት በልጥ ድረስ ይላል ፑካ ደግት ሄዳለ አሜን እስክት በልጥ ድረስ አሜን ካለበት ድንገት የሚመነጭቅ እጅ ይመጣል አሜን ሟርተኛ አያቆመህም አሜን ክፉ አቆመህ አሜን ምቀኛ አቆመህ አሜን የጨለማ ስራር አቆመህ አሜን እግዚአብሔር እጁን ይዘረጋል ጠላቶችን እግዚአብሔር ይመታል የጨለማን ጉልበት እግዚአብሔር ያፈርሳል አሜን ማቱ ስራዳ እግዚአብሔር ይቀድምልሃል አሜን ገደቦ ፍት ይሽር አሜን ማታ ካፓራ በከቱና አሜን ፖል በከት አሜን ፍሬው ልጅ ጸልያል እሺ ልጅ ጸልያል ለጌታ አጨብጨው በደም በገብቶት ነው ይሳብጥ ምን ይያልክ ነው እግዚአብሔር ወንድ ልጅ ፈልጋለሁ ወንድ ልጅ ፈልጋለሁ ፈልጋለሁ እንዴት ነው ይያልኩ ነው አፈራችለት አየ እንደ ጌታ ሁለተኛ ደግሞ ጸልያለሁ በጣም እሺ ክብር አለ እጄ ላይ yes ሳምሶን ላይ ያለው ክብር በኔ ላይ ነው yes ሳምሶን በደሊላ አልወደቀ መንፈሱ በላው ላይ አለ ሁሌ አብራው ተሆናለች ግን መንፈሱ አልተወሰደም አብራው ተሆናለች መንፈሱ አልተወሰደም ግን በላው ላይ ከክሱ ጋር የበቀለው ክብር ስለነበረ እሱ ሲላጭ ክብር ወደቀ ስለዚህ በክርስቶስ አመኛል የክርስቶስ ሐሳብ በኔ ውስጥ አለ ደሙ ከደሜ ጋር አለ ያ ክብር በኔ ላይ በዚህ ምድር ላይ መኖሬ ምንድን ነው መቶ ጥፍ ለእግዚአብሔር ክብር በኔ ይምጣ ያልኩ ይሄንን እኔም አልፈልገው ሳምሶን ላይ ምንድን ያላችሁ ሳምሶን ላይ ያለው መንፈስ በሳምሶን ላይ እስካለ ድረስ ምን ያደርግ ነበር ይሰራ ነበር ሲሄድ ግን ሰውየው ምን ሆነ ኖርማል ሆነ እኔ ኖርማል መሆን አልፈልግም ነው ያለው ምናሜ በ
በኢየሱስ ስም ጥላቱ አሁን ይመታ አሜን የተዘጋበት በር አሁን ይከፈት አሜን ቀብር በሱ ላይ ይምጣበት አሜን አምስት ናየውት እግዚአብሔር መልሰልሃለሁ አሜን አምስቱም ይሰጣል በኢየሱስ ስም አሁን ተአምር ተሰራ አሜን አሁን ተአምር ተሰራ አሁን በኢየሱስ ስም ባለችበት እግዚአብሔር ክብር ይገናኛል አሜን እሱ ላይ እግዚአብሔር ክብር አሁን ይምጣ አሜን የሚከፍት እጅ አሁን ይምጣ አሜን ምነው ፍሬያማ የሚያረግ እጅ ይምጣ አሜን በኢየሱስ ስም መርገም ይመታ አሜን ጭንገፋውን ይሰረብ ኢየሱስ ማጣት ከላቹ ላይ የተመታ ይሁን ልጅ የሚፈልጉ ልጅ አሁን ይሰጣቸው ጭንገፋ የተሰበረ ይሁን እንዲላል ጌታ በፍጹም አታነክስም በዘመን አሜን መንፈሳዊ ማንከስ ኑሮ ማንከስ የምትፈልገው ነገር ማንከስ አይሆንም አሜን በህይወት ሙሉ አረጋል አሜን መንፈሳዊ ዓለም ላይ ማንከስ ሲወገድ አይቻል አሜን ከዚህ በኋላ አታነክስም የምትፈልገው እስኪልታም በኢየሱስም ከማንከስ እግዚአብሔር ያውጣ ሮዳስ ፍራባዳ የሆነ ነገር እንትን ጥሩ ነበር ግን ሁሉ ነገር ተሳካ ግን እንትን የሚባል በኢየሱስም ተወገደ አሜን ከነከናንተ ወጥ ለከዚህ ቸርች ለከዚህ ጉባኤ ለተወገደ እስኪ ተወገደ ብሎ አሜን እግዚአብሔር ብሎኛል ቀና አረጋለሁ ኮራ አረጋለሁ አሜን ምን አሜን አሜን ለቀቅ ብለ ትኖራለህ አሜን መቃየሱ ሞርሚስ ያፎጫበር ሆኖላ ነምኒ መቃን አይራካው እስልምና አርጋጅራ ከኤ ፊደል ምንነሳስ እ አለቤቱ እ አድማሱ ለጌታ አክብር አጨብጨው እሱን ያየው እሺ አንቺ ነገር ከኤ ፊደል ምንነሳሰው ከኤ ፊደል ስሙ ምንነሳሰው ወዳንቺ ሲመጣየው ዛሬ ጀመርኳልን ቁልፍ ሲከፈትላታየው አሜን ከኤ ፊደል ስሙ ምንነሳ አሜን ለናገር አሜን ጸይም ወደ ቀይነት ለመሄድ ሚል አሜን ትንሽ ረዘም ሚል እ አገኘሽው እግዚአብሔር እንዲ አይነት ሰው ብሎኛል ጌታ አመጣል አሜን አሁን ይፈጸማል እንዲያነሱ ይመጣል አሜን ሁለተኛ በአደባባይ ላይ ተከብራለሽ አሜን የጓዳ መንፈስ ተመጣ አሜን ጓዳ ላይ አትፈልግ መንጭ አልፈልግም ጓዳ ጓዳ ላይ የሚዞር መንፈስ የተመጣየው አናቱ ይወጋ ምን አሜን በለ የነቁ ሰዎች አሉ ቶሎ አሜን ይላሉ አሜን ይወጋ አሜን በለ አሜን አሜን የሷ ነገር በክብር ነው የሚሆነው አሜን ጓዳ ጓዳ መንፈስ የተወጋ ይሁን አሜን ክብሬን ምገልጥባል ልጅ ነች ማርታ ዛታ ኪባቱር ታኒ ፒልታኒ አሶበር ይላል ማትፈልግ ኑሮ እግዚአብሔር ብሎኛል ፍጹም ማትፈልግ ኑሮ ቻሶግዳሉ አለ አሜን ባር አሜን ደሞ በዲቦራ ቀባት ቀባት አለው አሜን ይሄ ትሩድ የሚሰበስብ ትሩድ የሚያሳር ተሜራሱ መጠራበት ዲቦራ ዲቦራ ለጌታ አክብራ ጨብጨው ኢየሱስ ይባረክ ጌታ ብሎኛል አስደንቀሻለሁ አስገርምሻለሁ አሜን ግዜሽ አይዘገይም አሜን ጀምሯል ያፈጥነሻል ጌታ አሜን ያስቸኩልሻል ጌታ አሜን ለብዙ ሰዎች እናት አረጋሻለሁ አሜን መካሪ አረጋሻለሁ አሜን እህቶችሽን ጭምር መሰበስብ ያንቺ ነሽ አሜን አው ራስህ መንፈስ አለብሽ ወደ ጌታ ምጣሪ መንፈስ ብዙ ትውልዳለሽ ብዙ ትውልዳለሽ አንቺ ላይ ትልቅ ክብር ነው የሚገለጠው ብዙ አትሌቶችሽ ጌታ ስሙ ይባረክ አጨብጭ ለጌታ ኢየሱስ ይባረክ ብዙዎች ወደ ጌታ መንግስ የሚጠራ መንፈስ እግዚአብሔር የሚያከብር የሚያስከብር መንፈስ መፍቴ የሚያረግ መንፈስ በሷለ በኃይል ይሰራል እግዚአብሔር ባንቺ ላይ ገለጣለው አምስት ሰዎች ከቤተሰቦችሽ መካከል ያለው አምስቱንም ወደ ጌታ መንግስት አመጫለሁ አሜን እስራት ፈታዋለኝ አጥሮ ተበጠሳለኝ አሜን ገደብ ተሰበራለኝ አሜን የሚቋቋም ታንከባለለ አሜን አምሮ የሚከፈትለት ሰው አለ አንዱ አንተ ነህ አንዱ አንተ ነህ ምን አሜን ብላለሁ አምሮ ተከፈታለኝ አምሮ ተከፈታለኝ አሜን በኢየሱስም ጭንገፋ ተሰበራለኝ አሜን ይሰበር ቢሰጮ አሜን ይበለኝ አሜን በኬ ጉዳ ሲንጋና እንጀዳቀኝ አሜን በኬ ጉዳ ሲንጋ አሜን ዋቀየና እንጀ ወንተክን ከነን ይከና እንጀ አሜን ኤበከኪ ከቀበ ስራ ጫበና እንጀ አሜን ገስቂ ሰና እንጀ ሲካቀየና እንጀ ሲንሰልፒሱ ነው እንጀ አሜን ወፍታ ሲንሰልፒሱ አሜን ሲንሳልፈችሱ ዋቀኝ አሜን ዋቀየና እንጀ ነመከነን ከበጀ በኬ ጉዳ ነንካ አሜን ገድን ቀበምቱ አሜን መታመለ ኤገንታቱ አሜን ወርሚ ስረጅሩ ስራ ገረከለረ አሜን ሜራ ሀጫብ ጀዳሜ እራከን ጨበ ሀታው አሜን ሲፍታየራ በኬ ጉደት ተሰሲፍታ አሜን እንኩን እንጀልቀባ አሜን ወጋጥቆ ከሰት ለማሰድ ከሰት ወፍታውን ተከን ራዋታሲ አሜን አችምቦር ገረሴ ተሞ ወጋቶ ከሰት ዩመሰን ጀትሮ በፈራት ያቀዩ
جه وقار ففا جه تربة فرت تاكي وانت داسي قول آمين مي عطاو جري عطاو نمني كو قويا رانو في دبت آمين جد آمين آمين زاري سمس سالي ميون لسون دالتاك الله جوانا كار يمي دول لتاك الله سمس سالي بي يسوس مقبوبة ميسا آمين